ወደ ፈጣሪ እያለቀስን ነው የታገተች የዩኒቨርሲቲ ተማሪ አባት ያሉት ነገር ነው። በማዕከላዊ ጎንደር ዞን ምዕራብ ደምቢያ ወረዳ ሳንኪሳ ቀበሌ ነዋሪው አርሶ አደር የኔነህ አዱኛ ልጆቻቸውን አስተምረው ለቁም ነገር ለማድረስ የሚታትሩ አባት ናቸው። ከወር በፊት በአጋቾች ከተያዙ የደምቢ ዶሎ ዩኒቨርሲቲ ተማሪዎች መካከል የአንደኛው አባት ናቸው። ስለ ልጃቸው መታገት ከመታገቷ በፊትና በኋላ ስላለው ሁኔታ ለአማራ ብሔራዊ መገናኛ ድርጅት ተናግረዋል። ታጋቿ ተማሪ ለእኔ ሁለተኛ ልጄ ናት። ከእርሷ በታችም ሌሎች ተማሪ ልጆች አሉኝ። ተመራ ለዩኒቨርሲቲ ስትበቃልኝ ደምቢ ዶሎ ዩኒቨርሲቲ ተመደብኩ ስትለኝ ደስ ብሎኝ ነበር። ከሄደች በኋላ እየጊዜው እየደወልኩ እየደወለችም እንገናኝ ነበር። የጸጥታ ችግር እንዳለ ስትነግረኝም ከግቢ እንዳይወጡና ለጥቃት እንዳይጋለጡ መክራት ነበር። በኋላ ግን የጸጥታ ችግሩ እየተባባሰ እንደመጣና ከግቢ እንደወጡ ነገረችኝ። ህዳር 21 ቀን 2012 ዓመተ ምህረት ችግሩ ሲበዛ እንደወጡም ነገረችኝ። ሁሉም ተማሪ ስለወጣ ብቻዬን አልቀርም ብዬ ወጣው አለችኝ ብለዋል አባት ስለሁኔታው ሲናገሩ። አቶ የኔነህ ከልጃቸው የሰሙትን መረጃ ሲናገሩ ከዩኒቨርሲቲው ግቢ እንደወጡ ወጣቶች መጥተው አፍነው ወደ ጫካ እንደወሰዷቸውና ከእንግዲህ ኔትወርክ ላይ ሰራ ስለሚችል መገናኘት አንችልም እንዳለቻቸው ነው ያስረዱት። ያያዛቸው አካላት እነማን እንደሆኑ እንዳላወቀች ከዚያ በኋላ ለብዙ ቀናት ቆይታ ተሐሳስ 15 ቀን 2012 ዓመተ ምህረት በሌላ ስልክ እንደደወለች ነው አቶ የኔነህ ተናገሩት። ድምጿን ሰማ ተደሰትኩ። በሙሉ ጤንነት ላይ እንደሆኑና ምግብም የንጽህና መጠበቂያም እያቀረቡላቸው እንደሆነ ገለጸችልኝ። እውነቷን ይሁን ልታረጋጋን ይሁን ይሄን ያለችው አላወቅኩ። እኛ አንድ ጊዜ ተይዘናል። ብዙ አትጨነቁ። ጸሎት ግን አድርጉልን አለችኝ። ከማልቀስና ከማዘን ውጪ ማድረግ የምችለው የለም ብዬ ዝም አልኩ። ከዚያ ወዲህም ስልክ አልደውል አለች። ሐዘናችን እየከፋ መጣ። በተለይ እናቷ ምግብ አትበላም። ወላድ ናት። በሐዘንና ጭንቀት ላይ ናት። ወደ ፈጣሪ ያለቀሰን ነው። በተለይ እናቷ እየተጎዳችብኝ ነው። የእርሷ ታናናሾችም ወደ ትምህርት ቤት ለመሄድ እያስቸገሩኝ ነው አሉን አባት በሐዘን ስሜት ውስጥ ሆነው። እህታችን ለዩኒቨርሲቲ በቅታ እንዲህ ከሆነች እኛ ምን ለመሆን እንማራለን እያሉኝ ነው። በተለይ ታናሿ የ12ኛ ክፍል ተማሪ ናት፣ ግን አሁን ጭንቀት ውስጥ ናት። መማር አልቻለችም። የታገቱ ተማሪዎች ወላጆች ተገናኝተን ሲጨንቀን ወደ አማራ ክልል ርዕሰ መስተዳድር የህዝብ ሰላምና ደህንነት ቢሮና ፖሊስ ኮሚሽን ሄደን ሁኔታውን አስረዳን። እነሱም እናንተ የምታደርጉት ነገር አይኖርም፣ ወደ ቤታችሁ ተመለሱ፣ እኛ ጉዳዩን እየተከታተልን ነው አሉንና ተመለስን። እስካሁን ግን ተጨባጭ መፍትሄ አልመጣም፣ እንዲሁ በጭንቀት አለን ነው ያሉት አባት ስለ ሁኔታው ጅስ ያስረዱ። ልጃቸው የታገቱበትን ምክንያት እንደማታውቅ እንደነገረቻቸውና እንዲሁ ለመረጃ ፈልገናችኋል ነው የሚሉን እንዳለቻቸው ነው የተናገሩት። አንዲት ከእገታ አምልጣ የመጣች ተማሪንም አግኝተን አነጋግረናል። ለክልሉ መንግስትም መረጃ እንድትሰጥ አድርገናል። ግን በዚህ ተመስርቶ ልጆቻችን የመለሰልን አካል የለም። እኛም መንግስትንና ፈጣሪን ከመለመን በቀር ምንም ማድረግ አልቻልንም። ያለችበትን አካባቢ እንድትነግረኝ ጠይቂያት ነበር፣ ግን ከዩኒቨርሲቲው ውጪ የአካባቢውን ስምም ሁኔታም ስለማታውቅ አልነገረችኝም። አምልጣ የመጣችውም ተማሪ የቦታውን ስም ማወቅ አልቻለችም። በጫካ ውስጥ እንደወሰዷቸው አጋቾቹም ያልታጠቁ ወጣቶች እንደሆኑ ነው የነገረችን ብለዋል አቶ የኔነህ። አህመድ የታገቱት ተማሪዎችን በተመለከተ ጉዳይ በቀጥታ ከሚመለከታቸው አካላት ተጨማሪ ለማግኘት ጥረት እያደረገ ነው ብሎ ይህንን መረጃ ያቀበለው በአህመድ በኩል አብርሃም በእውቀቱ ነው። 17 የደምቢ ዶሎ ዩኒቨርሲቲ ተማሪዎች በጸጥታ ስጋት ወደ ትውልድ ቀያቸው ሲያመሩ በታጣቂዎች ከታገቱ ሳምንታት ተቆጠሩ። በታጣቂዎች ታግተው ከሚገኙ 17ቱ የደምቢ ዶሎ ዩኒቨርሲቲ ተማሪዎች መካከል 13 ሴት ተማሪዎች መሆናቸውን ከአጋቾቹ ካመለጠችው ተማሪ ማወቅ ተችሏል። ከታገቱት መካከል አንዷ ነበርኩ።
በሶስተኛ ቀኔ አምልጫለሁ ምትለው ተማሪ አስመራ ሹሜ ነች። ተማሪ አስመራ ከታገቱት ተማሪዎች መካከል አንዷ ነበረች። የነበረውን ሁኔታ እንዲህ ታስረዳለች። በደምቢ ዶሎ ዩኒቨርሲቲ የመጀመሪያ ዓመት ኢንጂነሪንግ ተማሪ ነበርኩ። አሁን ላይ ዩኒቨርሲቲው በመዘጋቱ ወደ ትውልድ አካባቢ የተመለሼ አዲስ ዘመን ከተማ ነው ያለሁት። ከታገቱት ተማሪዎች መካከል አንዷ ነኝ። መጀመሪያ በአጋቾች የተያዝነው 18 ተማሪዎች ነበር። እኔ ማምለጥ ስለቻልኩ አሁን ታግተው ያሉት ተማሪዎች ቁጥር 17 ነው። ከእነዚህ መካከል አራቱ ወንዶች ሲሆኑ 13ቱ ደግሞ ሴቶች ናቸው። አሁን ታግተው ያሉት ተመራቂ ተማሪዎችና የኢንጂነሪንግ አንደኛ ዓመት ተማሪዎች ናቸው። በወቅቱ በደምቢ ዶሎ ዩኒቨርሲቲ ግጭት ስለነበረ ተማሪዎች ግቢውን ለቀው ወጥተው ነበር። እኛም መውጣት አስበን ወደ አዲስ አበባ በቀጥታ የሚያስወጣውን ዋናው መንገድ በመዘጋቱ ከደምቢ ዶሎ በጋምቤላ በኩል አድርገን አዲስ አበባ ለመግባት ወሰነን። ሁላችንም ከአማራ ክልል አካባቢዎች የመጣን ተማሪዎች ነን። ከደምቢ ዶሎ ጋምቤላ የ30 ብር ትራንስፖርት ሲሆን እቀዳችን ጋምቤላ አድረን ወደ አዲስ አበባ ነበር። ነገር ግን ያሰብነው ቦታ ሳንደርስ ደምቢ ዶሎና ጋምቤላ መካከል ሱድ የምትባል ቦታ ላይ ስንደርስ መኪናውን አቁመው ወጠምሻ ወጣቶች መተው አፈኑን። ያፋኞቹ ቁጥር ከኛ ቁጥር በላይ ነው። አካባቢው ጥቅጥቅ ያለ ጫካ በመሆኑ በእርሱ ውስጥ ይዘውን ገቡ። ይዘውን ሲሄዱ በአካባቢው የነበሩ ሰዎች ከማየት ውጪ ለማስጣል ሞከራል ነበር። እየጮህን ነው ይዘውን የሄዱት። የጫካውን ግማሽ እንደተራመድን የተወሰኑት ሴቶች መራመድ አቃታቸውና ወደቁ። ታዲያ እነርሱን ተነሱ አትነሱ ያሉ ለማንሳት ሲሞክሩ ነበር እኔ ከአይናቸው የተሰወርኩት። በጫካው ውስጥ ለሁለት ቀናት ያህል ካደርኩ በኋላ በሶስተኛው ቀን ወደ ዋናው የመኪና መስመር መውጣት ቻልኩ። ግራ ተጋባሁ። ስልኬን ስለወሰዱት ስልክ መደወል አልቻልኩም። ምንም ማድረግ አልቻልኩም ነበር። እንደምንም ብዬ ወደ መስመር ስወጣ አንድ አማርኛ በትንሹም ቢሆን መናገር የሚችሉ አባት አገኙኝ። እርሳቸው እንዳዩኝ የእኔስ ልጆች እንዲህ አይደል የሚሆኑት ብለው በማዘን ኮታቸውን አለበሱኝ። ከታየው እኔም እገደላለሁ ብለው ደብቀው አስቀመጡኝ። የት ነው መሄድ የምትፈልጊው አሉኝ። ደምቢ ዶሎ ለፌደራል ፖሊሶች ስጡኝ አልኳቸው። ከዚያም መኪና ለምነው አሳፍረው ላኩኝ። መረጃውን ለፌደራል ፖሊሶቹ ተናግሬያለሁ። ፌደራል ፖሊሶቹ ቦታው እንኳን ለተማሪ ለወታደር አስጊ ነው እንከታተላለን አሉኝ። ከታገቱት መካከል አንዷ ጓደኛዬ መጀመሪያ አካባቢ ስልክ እየሰጧት ትደውልልኝ ነበር። ለማውራት ብዙም ነፃነት ባይኖራትም በጣም እያሰቃዩን ነው። ምግብም ሲያሻቸው ይሰጡናል፣ ሲፈልጉ ደግሞ ይከለክሉናል ስትል ነግራኛለች። የምትደውልበትን ስልክ የእነሱ ነው ያዥው ብላኝ ነበር። ከዛን ቀን በኋላ ግን አይሰራም። እነሱም ደውለው አያውቁም። እኛም አግኝተናቸው አናውቅም። ይመለከታቸው አለ ተባሉ አካላት ለአማራ ክልል ፖሊስ ኮሚሽን፣ ለአማራ ብዙሃን መገናኛ ድርጅት፣ ለጸጥታና ደህንነት መረጃ ሰጥቻለሁ ጠይቄያለሁ እንከታተላለን ነው ያሉኝ። ከዚያ መምጣቴን የሚያውቁ የተማሪዎች ወላጆች ያለሁበት ድረስ እየመጡ ያለቅሳሉ። እኔ ግን መንግስት ይዟቸዋል አሁን ይመጣሉ ያልኩ ከማረጋጋት ውጪ የማደርገው ጠፍቶኛል ብላ የተፈጠረውን ሁኔታ ለቢቢሲ ነበር ያብራራችው። እንግዲህ የታገቱት የሴቶች እህቶቻችን ጉዳይ እጅግ አሳሳቢ ነው። መንግስት በዚህ ሁኔታ ላይ ለምን ዝምታን እንደመረጠ ግልጽ ባይሆንም እንግዲህ በታማኝ ሆኑ መገናኛ ብዙሃን በአማራ ማስ ሚዲያ ኤጀንሲ፣ በቢቢሲ፣ ጀርመን ድምጽም እየወጡ ያሉ መረጃዎች እንግዲህ እንደሚያመላክቱት ይህ መረጃ እውነታ መሆኑን ነው። ትላንትና አቅርበነው በነበረም ዜና መሰረት የኦነግ ባወጣው መግለጫ ይሄ ነገር ይብቃ፣ መንግስት ገብቶ እነዚህን የሚበጠብጡ አካላት ላይ እርምጃ ይውሰድ፣ አካባቢውንም እንዲረጋጋ ያድርግ ብለው እንግዲህ ከኦነግ ተገንጥሎ በአሁኑ ሰዓት ይህንን ረብሻ እየፈጠረ ያለውን አካል መንግስት ተገቢውን እርምጃ እንዲወስድበት ኦነግ በመግለጫው አውጥቷል። ትላንት አውጥተናል ይህን ዜና። ያልሰማችሁ ካላችሁ መልሳችሁ መስማት ትችላላችሁ። በዛ ባለበት ሁኔታ እንግዲህ መንግስት ምን እየተጠበቀ እንደሆነ ግራም ይገባ ነው። የኢትዮጵያ ችግር አንዱ ሲያዝ ሌላ ቀዳዳ የሚከፈትበት የሆነ ነው። መንግስት በፍጥነት በተለይ በአሁኑ ሰዓት ጠቅላይ ሚኒስትር አብይ አህመድ በ
በደቡብ አፍሪካ ነው የሚገኙት ከሀገር ውጪ ነው ያሉት እሳቸው በሌሉበት ብዙ ጊዜ ነገሮች አይከናወኑም ወይ ነው አንዳንድ ነገሮችም ሲበላሹ የሚታይበት ሁኔታ አለ ሆነም ቀረ እንግዲህ እህቶቻችን ተማሪ እህቶቻችን ኢትዮጵያዊ እህቶቻችን ይመለሱ ዘንድ መንግስት አፋጣኝ እርምጃ ሊወስድ ይገባዋል ማድረግም አለበት ልጆቻቸው ለታገቱባቸው ቤተሰቦች መጽናናት ይሁንላቸው ልጆቻቸውም በህይወት ያገኙ ዘንድ እንመኛለን ከዚህ በላይ ከዚህ ውጪ ያሉ መረጃዎች ሲኖሩ ደግሞ እነሱን ይዘን ለመቅረብ እንሞክራለን ስለአዳመጣችሁን እናመሰግናለን